ባለፈው ሳምንት አንድ ሆስፒታል የመጣ ታካሚ ታሪክ ልንገራችሁ። ይህ በምስሉ ላይ እንደምትመለከቱት ይህ ልጅ አቢ ይባላል። እንግዲህ ስሙን ቀይሬ ያለው ለዚህ ፕሮግራም ስል አቢ እንደምታዩት ሲራመድ ሲንቀሳቀስ ወደ ጎን ሲል እጁና እግሩ በደንብ አይታዘዝለትም። እንዲሁም ሲያይ ራሱ ለየት ያለ ፊት አለው አይደለ? እንደምታዩት ከሆነ ብዙ ሰው ይሄን ልጅ ያየው ይሄማ ኦቲዝም ነው ብሎ ሊያስብ ይችላል። ግን ኦቲዝም አይደለም። ይህ ልጅ እንደዚህ ሆነው በጨቅላነቱ ገና ሳይታወቅለት ቢጫነት ከፍተኛ ቢጫነት አጋጥሞት ያ ቢጫነት ነው በአግባቡ ባለመታከሙ ምክንያት የመጣ ኪርኒክትረስ ወይንም ኮሪያቲቶይድ ሲፒ ወይም አቲቶይድ ሲፒ የሚባል የህመም አይነት ነው። ይህ ነገር ታዲያ ምንድን ነው? ጨቅላ ህጻናት ቢጫነት የሚከሰትበት ምክንያት ምንድን ነው? በምን እንከላከለው? ምክንያቶቹ ምንድን ናቸው? እንዲሁም ደግሞ ቤት ውስጥ ማድረግ ያለ መፍትሄ አለ ወይስ የለም? ህክምናዎቹ ምን ምን ናቸው የሚለውን ነገር ዛሬ ነግራችኋለሁ። አብራችሁን ቆዩ። ይህ የብሩክ ኪድስ የዩቲዩብ ቻናላችን ነው። እኔ ዶክተር ፋሲል መንበር እባላለሁ። እንግዲህ በዚህ ዩቲዩብ ቻናላችን እንደምታውቁት በጣም ብዙ ቪዲዮዎች በሳምንት 3 ቀን ፖስት እያደረግንላችሁ ነው የምንገኘው። እንግዲህ ማክሰኞ፣ ሐሙስና ቅዳሜ ወሳኝ ያልኳቸውን ነጥቦች ለእናንተ ለወላጆች እያቀረብን ነው የሚገኘው። እንግዲህ ይህ የብሩክ ኪድስ ዩቲዩብ ቻናል ከወደዳችሁት ላይክ አድርጉ፣ ሰብስክራይብ አድርጉ። ይህ ቪዲዮ ደግሞ በጣም ለብዙ ወላጆች ያስፈልጋል። በተለይ ጨቅላ ህጻናት የምታሳድጉ እርጉዝ የሆናችሁ ሰዎች ወይም ጨቅላ ህጻናት አሁን ቅርብ ጊዜ የወለዳችሁ እናቶች ይህ ቪዲዮ በጣም ስለሚያስፈልጋችሁ እናንተም ይዩት፣ ላይክ አድርጉት። ለሌላው እንዲደርስ ላይክ፣ ኮሜንት፣ ሼር ስታደርጉት ነው ለብዙ ሰው ጋር የሚደርሰው እና እያያችሁ ዝም ብላችሁ አትለፉ። እባካችሁ ላይክ አድርጉ፣ ኮሜንት አድርጉ፣ ሰብስክራይብ አድርጉ። ስለዚህ ጨቅላ ህጻናት ቢጫነት የሚከሰተው ምንድን ነው? ቢጫነት የሚከሰተው ቢሊሩቢን የሚባለው የኬሚካል ይዘት ከፍተኛ ሲሆን ነው። አቢ አሁን ቅድም የነገርኳችሁ ልጅ የተገኘለት በሰባተኛ ቀኑ ላይ ነው ወይም የታየው። እናት ስላላወቀች ያው ጨቅላ ስለሆነ ሁሉም ኖርማል ነው እያሏት እያዘናጓት ያየችው ሰባተኛ ቀን ላይ ነው። ሰባተኛ ቀን ላይ ሄዳ ቼክ ስታደርግ ቢሊሩቢን የሚባለው መጠኑ የደም መጠኑ 29 ሚሊግራም ፐር ዲኤል ሆኗል። 29 ማለት በጣም ብዙ ነው። ኖርማሉ ከ10-15 በላይ ከሄደ እንደ ችግር ነው የሚቆጠረው። እስከ 15 ብዙ ጊዜ እንደ ኖርማል ሊቆጠር ይችላል። በእርግጥ እንደ የእድሜያቸው ይለያያል። ይህ ቢሊሩቢን የሚባለው ነገር ራሱ ኬሚካሉ ቢጫ ነው እና ሰውነታችን ውስጥ ከፍ ካለ ሰውነትን ቢጫ ያደርጋል። ስለዚህ የጨቅላ ህጻናት ቢጫነት ከምንድን ነው የሚከሰተው? ቢሊሩቢን የሚባለው ኬሚካል ራሱ ከምንድን ነው የሚመረተው? ቢሊሩቢን የሚባለው ኬሚካል በዋነኝነት የቀይ ደም ሴሎች ተረፈ ምርት ነው። ወይም ቀይ ደም ሴሎች ሲገደሉ ወይም ላይ ሲያደርጉ ወይም ሲወገዱ ከሰውነታቸው የሚያመነጩት ወይንም በኢንዛይማቲክ ሪአክሽን የሚመነጭ ኬሚካል ነው። ይህ ቢሊሩቢን ዋና ሶርሱ ከቀይ ደም ሴሎች ነው። ሂም እና ግሎቢን የሚባለው ፓርት ነው። ሂም የሚባለው ፓርት ሄሞላይዝ ሲደረግ ወይም በኢንዛይማቲክ ሪአክሽን መጨረሻ ላይ ቢሊሩቢን የሚባል ኬሚካል ያመርታል። ታዲያ የመጀመሪያው ምክንያት እንዳልኳችሁ ቀይ ደም ሴሎች በጣም የሚወገዱ ከሆነ ወይም በከፍተኛ መጠን የሚሞቱ ከሆነ ሰውነታችን ውስጥ ቢሊሩቢን ይጨምራል። ለምሳሌ የእናትና የልጅ ደም አለመመሳሰል ካለ ቀይ ደም ሴሎች በጣም ሊሞቱ ይችላሉ። ወይም ደግሞ ቀይ ደም ሴሎች ኢንትራዩተራይን ወይም ማህፀን ውስጥ እያለ ማንኛውም ጨቅላ ህፃን ከፍተኛ ቀይ ደም ሴል አለው። ልክ ከተወለደ በኋላ ግን ያን የቀይ ደም ሴል በራሱ በተፈጥሮ መቀነስ ይጀምራል። ልክ እነዚያ ቀይ ደም ሴሎች ለመቀነስ ደግሞ ያው ግዴታ መሞት ነው ያለባቸው። ቀይ ደም ሴሎች በአማካኝ 120 ቀን ነው የሚኖሩት አዋቂዎች ላይ። ሆኖም ግን ጨቅላ ህፃናት ላይ እንደየ እድሜያቸው ለምሳሌ ፕሪተርም ከሆኑ በ60 ቀን ሊሆን ይችላል፣ ተርም ከሆኑ ከ80-100 ቀን ባለው ሊሞቱ ይችላሉ። እነዚህ ቀይ ደም ሴሎች ሲሞቱ ይህን ቢሊሩቢን የሚባለው ነገር ሊያመርቱ ይችላሉ። የመጀመሪያው ኬዝ ቀይ ደም ሴሎች ሲሞቱ ነው። ሁለተኛው ደግሞ ዋናው ምክንያት ደግሞ ልጁ በቂ የሆነ ፈሳሽ ሰውነት ውስጥ ወይም አንጀት ውስጥ ከሌለ፣ በተለይ የእናት ጡት ወተት በደም ካላገኘ፣ የጣሳ ወተት በደም ካላገኘ ቢጫነት ሊከሰት ይችላል። ሶስተኛው ምክንያት ደግሞ ጉበት ማቹር ካላረገ፣ ጉበታችን ኖርማሌ ህጻናት ልክ እንደተወለዱ ጉበታቸው ማቹር አይደለም። ስለዚህ ይሄ ቢሊሩቢን የሚባለው ነገር ተረፈ ምርት ስለሆነ ተጣርቶ የሚወገደው በጉበት በኩል ነው። ጉበት አጣርቶ ኮንጁጌት አድርጎ ብዙ ስቴፖች አሉት፣ በሽንትና በሰገራ ማስወገድ አለበት። ሆኖም ግን ጉበት ማቹር ካላረገ፣ በተለይ ያለ ጊዜያቸው የተወለዱ ህጻናት ከሆኑ ጉበታቸው ማቹርድ ስለማይሆን በቀላሉ ለቢጫነት ይጋለጣሉ ማለት ነው። የጨቅላ ህጻናት ቢጫነት በጣም ኮመን ነው። በተለይ በዓለም ውስጥ ብዙ ሪሰርቾች አሉ። በዓለም ውስጥ በተደረጉ ጥናቶች ከ100 ጨቅላ ህጻናት 60ው ቢጫነት ሊያጋጥማቸው ይችላል። ታዲያ ምክንያቶቹ ምንድን ናቸው? የመጀመሪያው ምክንያት ተፈጥሯዊ ቢጫነት ይባላል። ይህ ፊዚዮሎጂክ ጃውንዲስ እንለዋለን። ተፈጥሯዊ ቢጫነት ማለት ቅድም እንዳልኳችሁ በተፈጥሮ ቀይ ደም ሴሎቻችን ልክ እንደተወለድን በራሳችን በተፈጥሯችን እንቀንሳቸዋለን። ስንቀንሳቸው ቢጫነቱ ከፍ ሊል ይችላል። አንድ ሁለተኛ ደግሞ ጉበት በራሱ ማቹርድ ሆኖ በደንብ የሚያጸዳው ከ10-15 ቀን በኋላ ነው። ስለዚህ እስከዛ ትንሽ ቢጫነት ተፈጥሯዊ ሊሆን ይችላል። ይህ ነገር ብዙ ጊዜ ህክምና አያስፈልገውም፣ በፀሐይ ብርሃን ብቻ ሊወርድ ይችላል ማለት ነው።
ሁለተኛውና በጣም ብዙ ጻናት የሚጎዳው ደግሞ የእናትና የልጅ የደም አለመመሳሰል በተለይ RH incompatibility እና ABO incompatibility ምንለው አለ። RH incompatibility የሚባለው ሾተላይ ምንለው ነገር ነው። ሾተላይ ማለት ብዙ ሰዎች አያቁትም ሾተላይ ምን እንደሆነ በደም አንደርስታንድ አናረጋጎ ማለት ሾተላይ ማለት የእናትና የልጅ የደም አለመመሳሰል ሆኖ እናትየዋ RH ኔጌቲቭ ሆና ልጁ ደግሞ RH ፖዚቲቭ ከሆነ ለምሳሌ እናት O ኔጌቲቭ ሊሆን ይችላል A ኔጌቲቭ ሊሆን ይችላል B ኔጌቲቭ ሊሆን ይችላል ወይ AB ኔጌቲቭ ሆና ልጁ ደግሞ ወይ O plus or ደግሞ A B AB plus ከሆነ ወይ ፖዚቲቭ ከሆነ የእናትና የልጅ የደም አለመመሳሰል ይባላል። RH incompatibility የሚባለው የፕላስ እና የማይነስ አለመመሳሰል ሲሆን ABO incompatibility የሚባለው ደግሞ የእናትየዋ O ሆኖ የልጁ A ወይ B ከሆነ የዛኔ ቀይ ደም ሴሎቻቸው የተለያዩ ነው። አፈጣጣራቸው ራሱ ይለያል። የዛኔ ምን ይከሰታል መሰላችሁ? ከልጅ ወደ እናት የሚሄደው ቀይ ደም ሴል የእናትየዋ ነጭ ደም ሴሎች አክቲቬት ያደርጋቸዋል። ያ ማለት ልክ ባክቴሪያ እንደገባ ነው ሪአክት የሚያደርገው ሰውነታቸው። ስለዚህ ነዛን ነጭ ቀይ ደም ሴሎችን ለመግደል ነጭ ደም ሴሎች የሚያመርቱት ኬሚካሎች አሉ፣ አንቲቦዲስ ይባላሉ። እነዚህ አንቲቦዲስ ከእናት ወደ ልጅ ያልፉና ወደ ልጁ በማለፍ ልጁን ሊገሉት ይችላሉ። ለምን? እነዛ ቀይ ደም ሴሎች በከፍተኛ መጠን የሚገደሉ ከሆነ ልጁ ልቡ እየደከመ ይሄዳል፣ ከፍተኛ የደም ማነስ ያጋጥመዋል። ይህ ሃይድሮፕስ ፌታሊስ ወይንም ሾተላይ የምንለው ነገር ተከስቶ ልጁ ሊሞት ይችላል፣ ማህፀን ውስጥ ሆኖ ራሱ። ወይም ደግሞ ከተወለደ በኋላ ከፍተኛ ቢጫነት በመጀመሪያ አንድ ወይ ሁለት ቀን ሊያጋጥመው ይችላል። ስለዚህ ሁለተኛው ምክንያት የእናትና የልጅ የደም አለመመሳሰል ካለ ከፍተኛ ቢጫነት ያስከስታል። ታዲያ ለዚህ ነገር መፍትሄው ምንድን ነው? መጨረሻ ላይ መፍትሄ ያልኳቸው ፖይንቶች አሉ። ዋና ዋና ቤት ውስጥ ማድረግ ያለብንና ከቤት ውጭ ማድረግ ያለብን መፍትሄዎች አሉ። እነዚህን እስከ መጨረሻ እንድታዩ ተጋብዛችኋል። ሶስተኛው የቢጫነት ምክንያት ደግሞ በቂ የሆነ ወተት አለማግኘት። ቅድም እንደነገርኳችሁ ሰውነታቸው ዲሃይድሬት ካረገ በተለይ የእናት ጡት ወተት ብቻ የሚጠቡ ከሆነ ህጻናት አንዳንድ ጊዜ የእናት ጡት ወተት በደንብ ላይኖረው ይችላል። ያው ተፈጥሯዊ ነው። በመጀመሪያ ቀን ብዙ ወተት አይኖረውም። ሁለተኛ፣ ሶስተኛ፣ አራተኛ ቀን ግን ወተት ምርቱ እየጨመረ ይሄዳል። ያን ለማድረግ ደግሞ መፍትሄው በየሁለት ሰዓቱ ማጥባት ነው። ታዲያ በዚህ ትግል ወቅት ልጁ በቂ ወተት ላያገኝ ይችላል። ስለዚህ ይህ መፍትሄው ምንድን ነው? መጨረሻ ነግራችኋለሁ። ግን ሶስተኛው ምክንያት ወተት አለማግኘት ነው። ይህ ወተት አለማግኘት ብረስ ፊዲንግ ጃውንዲስ ይባላል። አራተኛው ምክንያት ደግሞ ኢንፌክሽኖች ናቸው። ወደ ሰውነት የሚገቡ የባክቴሪያ፣ የቫይረስ፣ ማንኛውም ኢንፌክሽኖች ወይም ከእናት ወደ ልጅ የሄዱ ማንኛውም ኢንፌክሽኖች ካሉ ቢጫነት ሊከሰት ይችላል። አምስተኛው ምክንያት ደግሞ ያለ ጊዜያቸው የተወለዱ ህጻናት ላይ ጉበታቸው ማቹር ስለሚያደርግ ቀይ ደም ሴሎቻቸውን በደንብ ስለሚያስወግዱ ይህም ቢጫነት ሊያስከሰት ይችላል ማለት ነው። ስለዚህ እነዚህ ሁሉ ዋናና ያልኳቸው አምስቱ ምክንያቶች ናቸው። ከዚህ ውጭም ደግሞ መዓት ምክንያቶች አሉ በህክምና የሚታወቁ። ስለዚህ ጨቅላ ህጻናት ቢጫ መሆናቸውን በምን እናውቃለን? ቢጫ መሆናቸው የሚታወቀው መጀመሪያ ከአይናቸው ነው የሚጀምረው። አይናቸው ቢጫ ይሆናል፣ ከዛ ወደ ደረታቸው፣ ከዛ ወደ ሆዳቸው፣ ወደ እግራቸው ይሄዳል። ስለዚህ ብዙ ጊዜ አስተውላችሁ ከሆነ የአራስ ቤት ተብሎ አምፖሉም ይሸፈናል፣ ጨለማ ቦታ ነው የሚቀመጡት አይደለ? ይህ ትክክል አይደለም። ማድረግ ያለብን ከለራቸውን ወይም በየቀኑ እያወጣን ፀሐይ ላይ እያወጣን ከለራቸው ምን አይነት ነው፣ ፒንክ ነው፣ ገርጥቷል ወይስ ቢጫ ሆኗል የሚለው ነገር በየቀኑ ቼክ ማድረግ አለብን። ስለዚህ የመጀመሪያው ቤት ውስጥ ማድረግ ያለብን ጥንቃቄ የልጃችን ከለር በአግባቡ የመለየት በደንብ ማወቅ ይኖርብናል። ሁለተኛ ማድረግ ያለብን ጥንቃቄ ወላጆች፣ በተለይ እናቶች በእርግዝና ወቅት የደም አይነታችሁን በደንብ ማወቅ አለባችሁ። የደም አይነታችሁ ለምሳሌ አሬች ኔጌቲቭ ከሆናችሁ አንደኛ ሰባተኛ ወር ላይ የምትወስዱት መድኃኒት አለ አንታይድ የሚባል ልጁን ከወለዳችሁ በኋላ ነው ለሚቀጥል እርግዝና መከላከያ የሚሆን አንታይድ የሚባል አለ የምትወስዱት። ይህን በደንብ ማወቅ አለባችሁ። ልጃችሁን ደግሞ ለቢጫነት ተጋላጭ እንደሚሆን በደንብ ማወቅ አለባችሁ። ሁለተኛ ደግሞ የደም አይነታችሁ ኦ ፕላስ የሆነ እናቶች የልጃቸው የደም አይነት ኤ ወይ ቢ ከሆነ ቢጫነት ሊያጋጥመው ስለሚችል በደንብ ተከታተሉት። የመጨረሻ ማውራላችሁ ነገር መፍትሄውን ነው። መፍትሄዎቹ ቀላል ናቸው። የመጀመሪያው እና ቀላሉ ነገር ህጻናት ከለራቸው በደንብ ከታወቀ በኋላ ተፈጥሯዊ መሆኑን አለመሆኑን ሐኪም ካየ በኋላ በደንብ ከተረጋገጠ በኋላ ፀሐይ ብርሃን ማሞቅ ነው። ቀላል ነገር ነው። ይህ ፊዚዮሎጂክ ጃውንዲስ ለምንለው የቢጫነት አይነት በደንብ ይሰራል። በነገራችን ላይ ማወቅ ያለባችሁ ነገር ቢጫነት በጣም ያሳስታል እና ስታንዳርድ አለው። ህጻናት ልክ በተወለዱ ከሶስት እስከ አምስት ቀን ባለው ሁልጊዜ ሐኪም ቢያያቸው ጥሩ ነው። የህጻናት ሐኪም ወይም ጠቅላላ ሐኪም ቢያያቸው ጥሩ ነው። ለምን መሰላችሁ? ቢጫነት ከተከሰተ ቀድሞ ከታከመ ጉዳቱ ሳይከሰት አሁን አቢ ላይ እንደተከሰተው እንደዚያ ጉዳት ሳይከሰት መመለስ ይቻላል። አሁን አቢ እንደምትመለከቱ ከሆነ ለመራመድ፣ ለመንቀሳቀስ ትንሽ የመቸገር ፊቱም ላይ ለየት ያሉ ነገሮች ይስተዋላሉ እና ይህ ነገር የተከሰተው ገና በጨቅላነቱ በደንብ ስላልተገኘለት ነው። በደንብ ቢገኝ ኖሮ ቶሎ ፎቶቴራፒ ይወስዳል፣ ቶሎ ትሪትመንቶች ያገኛል፣ ፈውስ ያገኛል ማለት ነው። ሁለተኛው መፍትሄ ደግሞ የደም ምርመራ ተደርጎ ቢሊሩቢን የሚባለው የደም ምርመራ ተደርጎ ከፍ ያለ ከሆነ በእያንዳንዱ እድሜ ቼክ የሚደረጉ ቁጥሮች አሉ፣ እንደየእድሜያቸው ይለያያል። በእድሜው ልክ ካልሆነ ወይም ከእድሜው ልክ በላይ ከሆነ ከተገኘ
የመጀመሪያ መፍትሄ ፎቶቴራፒ ይባላል። ህክምና ቦታ ነው። ሆስፒታል ገብቶ ፎቶቴራፒ ታከማል። ሁለተኛው ደግሞ የደም ቀይር ይባላል። ስለዚህ ሁለተኛው መፍትሄ በሆስፒታል ውስጥ የሚሰጥ ነው። የመጀመሪያው ፎቶቴራፒ ይባላል። ሁለተኛው ነው ብለድ ኤክስቼንጅ ይባላል። ይሄ ቢሊሩቢን መጠናቸው ከፍ ካለ ሐኪም አይቶ ከመጠን በላይ ከሆነ ሆስፒታል ውስጥ የሚደረጉ ህክምናዎች ናቸው። ከዚህ ውጪ ደግሞ ሌሎች ህክምናዎች አሉ። ሌላ ወላጆች ማወቅ ያለባችሁ ነገር ልጃችሁ በትክክል ወተት ያገኘ መሆኑ፣ በተለይ በመጀመሪያዎቹ 5 ቀናቶች በትክክል ልጆ ወተት ያገኘ መሆኑ ቼክ ማድረግ አለባችሁ። ለምን ቀደም እንዳልኳችሁ ወተት ካላገኙ ህፃናት አንጀታቸው ሊደርቅ ወይም ዲሃይድሬትድ ሊያደርግ ይችላል። ያ ዲሃይድሬሽን ደግሞ ቢሊሩቢን መጠኑ ሰርኩሌሽን በመጨመር የደም ቢሊሩቢን መጠናቸው ከፍ በማድረግ ለጃውንዲስ ወይም ለቢጫነት ያጋጥማቸዋል ወይም ያጋለጣቸዋል ማለት ነው። ይህ በአጠቃላይ ኒዮናታል ጃውንዲስ ይባላል። ስለዚህ በዚህ ችግር ውስጥ ያላችሁ ወላጆች መታችሁ በአካል ማማከር ከፈለጋችሁ ከታች ባስቀመጥ ነው ስልክ ደውላችሁ ቀጠሮ አስይዛችሁ በአካል መምጣትና መታየት ትችላላችሁ። እኔ ዶክተር ፋሲል መንበር እባላለሁ፣ የህፃና ስፔሻሊስት ሐኪም። መረጃውን ከወደዳችሁት ላይክ አድርጉ። ለብዙ ሰው የሚደርሰው በነገራችን ላይክ ስታደርጉት ነው፣ ኮሜንት ስታደርጉ፣ ጥያቄዎቻችሁ ስትጽፉልን ነው። እና ኢንጌጅመንቱ እንዲጨምር በተቻላችሁ መጠን ሼር አድርጉ፣ ላይክ አድርጉ፣ ኮሜንት አድርጉ፣ እንዲሁም ሰብስክራይብ በማድረግ ቤተሰብ እንድትሆኑ ተጋብዛችኋል። መልካም ጊዜ።